እሺ ልጆች ከመዝሙሩ ተመልሰናል። ይሄን መዝሙር ለቀረቡልን ለያሶንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። አሁን መራገብራችን ልንጨርስ አንድ መራገብ ይቀራል። እሱም ምንድነው? ጎበዞች ታሪክና ምክር ከየኔታ ጡ። ዛሬ አባታችን የኔታ ጡ ስለመቤታችንና ቅድስት ድንግል ማርያም ልደት ያስተምሩናል። አብረን እንከታተል። እሺ ልጆች እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እግዚአብሔር የሚወዳችሁ በቸርነቱ በመረቱ የሚያሳድጋችሁ ልጆቹ ደሞ ለኛ የሰጠ ልጆቻችን ጻናት እንደምን ሰነበታችሁ? እግዚአብሔር ይመስገን። እንደምን ከረማችሁ? እግዚአብሔር ይመስገን። አሜን። ያምላካችን የሉል እግዚአብሔር ስሙ የተመሰገነ ይሁን። አሜን። እንግዲህ የትንሳኤውን ነገር እንዴት ነው ሰሞኑን? ያጣጣማችሁ ነው በደንብ? አዎ። ደስ ይላል አይደል ትንሳኤ? አዎ። አይደል? አዎ። አሁን ደግሞ ለመቤታችን ለቅድስት ድንግል ማርያም ለእናታችን ለማላጃችን ደግሞ ለልደቷ በዓል ደርሰናልና እንኳን አደረሳችሁ። እንኳን አደረሰን። አዎ። እስቲ ቤት ያሉት ልጆች እንደምን ሰነበታችሁ? እንኳን አደረሳችሁ በሏቸው። እስቲ ዞራችሁ ወደ እንደምን ሰነበታችሁ? እንኳን አደረሳችሁ። አዎ። እንኳን አብሮ አደረሰን ሲሉ ሰማችሁ? አዎ። አልሰማችሁም? አዎ። ግን እንኳን አብሮ አደረሰን እንደሚሉ ተስፋ እናረጋለን አይደል? አይደለ? አዎ ይላሉ ለን ተስፋ እናረጋለን። እሺ እንግዲህ ዛሬ የመቤታችን የቅድስት ድንግል ማርያም የልደቷ በዓል መታሰቢያ የሚደረግበት ነው። ልደቷን እናከብርበት የመቤታችን የቅድስት ድንግል ማርያም። ስለዚህ የምነግራችሁም ታሪክ እንግዲህ የመቤታችንን የልደቷን ታሪክ ነው ማለት ነው። እሺ እሺ። በደንብ አዳምጡ። ጥያቄ ጠይቃለሁ። ቤትም ያላችሁ በደንብ አዳምጡ። ከዚያ በኋላ እንግዲህ መልስ ደግሞ ተሰጣላችሁ። እሺ እሺ። አባቶቻችን ምን ይላሉ መሰላችሁ? አንድ ነገር እንደው ዝም ብሎ ድንገት የተከሰተ ነገር እንዳልሆነ የታሰበ አስቀድሞ በነቢያት ትንቢት የተነገረለት ምሳሌ የተመሰለለት ነገር እንደሆነ ሲናገሩ ምን ይላሉ መሰላችሁ? እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም ይላሉ። እስቲ እንደ እንግዳ ደራሽ በሉ። እንደ ውሃ ፈሳሽ አይደለም። አዎ። እንዲህ የሚሉት ምን ሲሆን ነው? ዝም ብሎ እንደው ድንገት የሆነ ነገር አይደለም ለማለት ነው። እሺ። ስለዚህ የመቤታችንም ልደት አስቀድሞ ምሳሌ የተመሰለለት ትንቢት የተነገረለት እሷ ራሷ ደግሞ ቀድማ በአምላክ ሕሊና የታሰበች ስለነበረች ስለዚህ ሁሉ ምክንያት የመቤታችን ልደት እንደ እንግዳ ደራሽ እንደ ውሃ ፈሳሽ ይመጣ አይደለም ብለው ይናገራሉ። እሺ እንደው ምሳሌውን በዛው እንድታውቁ ነው። እሺ ምነግራችሁ አሁንስ በዚህ ምክንያት የመቤታችን ታሪክ ትንሽ ወደ ኋላ ሳብ አድርገን ስንነጋገር የሚጀምረው እንደው በአምላክ ሕሊና ታስባለች የሚለው እንዳለ ሆኖ ትንቢት የተነገረላቸው 7 ሴቶች ነበሩ። እሺ ስለዚህ ወደ ኋላ መለስ ብለን ነው ታሪኩ ምን ጀምረው። ታይክታና ጳጥሬቃ የሚባሉ ባልና ሚስት ነበሩ። ማንና ማን አልኳችሁ? ቴክታና ጳጥሬቃ። አዎ ቴክታና ጳጥሬቃ የሚባሉ እና እነዚህ በጣም ደጋግ ሰዎች ነበሩ። እግዚአብሔርን የሚወዱ የሚያከብሩ ነበሩ። በዚያ ላይ ደግሞ ባለጸጎች ሀብታም ሰዎች ነበሩ። ከብቱ በቃ ምን ልበላችሁ ወርቁ የተራረፋቸው ነበሩ። ግን ይገርማችኋል ልጅ ስላልነበራቸው በጣም አማጋው ያዝኑ ነበር። ይህን ሁሉ ሀብት ማን እንደወርሰዋል እኛ ካለፍን በኋላ እያሉ ያዝኑ ነበር። ልጅ ትልቅ ሀብት ነው አይደለ? አዎ። ወላጆቻችሁም እኮ እንዲህ ነው የሚደሰቱት፣ ከልጅ የበለጠ ሀብት የለኝም ይላሉ ብዙም ቢተርፋቸው። እሺ ለዛ ነው የሚወዷችሁ ወላጆቻችሁ። እና እነሱ ደግሞ ልጅ ስላልነበራቸው በቃ በጣም ያዝኑ ነበር። ነገር ግን ተስፋ ያደርጋሉ። በማ በእግዚአብሔር ላይ አንድ ቀን እግዚአብሔር ጸሎታችንን ይሰማናል እያሉ ወደ እግዚአብሔር መጸለይ ያላቋረጡ ነበር። በኋላ ከለታት አንድ ቀን ቴክታ ሚስትየዋ ማለት ነው ቴክታ ህልም ታልማለች። ህልሟ ምን ነበር መሰላችሁ? አንዲት ጥጃ ስትወልድ ታያለች። ከዛ ደግሞ ያቺ ጥጃ ሌላ ትወልዳለች። ደግሞ ያቺ ሌላ ትወልዳለች። እንዲህ እያሉ 7 ጥጆች ሲወለዱ አየች። ስንት ጥጆች? 7
ሰባተኛዋ ጥጃ ግን ጥጃ መውለድ ተታ ምን ትወልዳለች? ጨረቃ ስትወልዳለች። ከዛ ደግሞ ጨረቃዋ ደግሞ ምን ትወልዳለች? ፀሐይ ስትወልድ ትመለከታለች። ማናት ይሄን እድሜ ያየችው? ቴክታ። በኋላ ይሄንን ለባለቤቷ ለጴጥሬቃ ስትነግረው ወዲያው በማለዳ ይነሱና ወዴት ሄዳሉ መሰላችሁ? ወደ መፈክረህል። መፈክረህል ማለት ህልም የሚፈታ ማለት ነው። ወደ ህልም ፈቺ ዘንድ ሄዱና ያዩትን ህልም ይነግሩታል። ከዛ ሲነግሩት እሱ ደግሞ ምን ይላቸዋል? በጣም ይደሰትና እግዚአብሔር በመረቱ በቸርነቱ ጎብኝቷቸዋል። ከእናንተ የተባረከች ሴት ትወለዳለች። እሷም ደግሞ እንዲያለች በእናንተ ትውልድ ውስጥ ሰባት የተባረኩ ሴቶች ይወለዳሉ። ከዚያ በኋላ ግን በመጨረሻ ከሰባቱ ልጆች በኋላ ጨረቃ ላይ ተወለደችው። እሷ ደግሞ ከሰው ልጆች ሁሉ በላይ የሆነች በመላእክት ዘንድ የተወደደች የተከበረች ደግሞ መልካም የሆነች ደግሞ ሌላ ሴት ትወለዳለች ብሎ ህልማቸውን ይፈታላቸው። ከዛ በዚህ ደስታሉ ህልም ፈቺው እንዳላቸው እግዚአብሔርም እንዳመላከታቸው ልጅ ወልዳሉ። ልጅ ሲወልዱ እግዚአብሔር በቸርነቱ በመረጡ ስለጎበኛቸው ደስ አላቸው። ስሟንም ሄሜን አሏት። ማን አሏት አልኳችሁ? ሄሜን በሉስቲ። ሄሜን። አዎ። ከዛ ሄሜን ደግሞ አድጋ እንደዚሁ ማንን ትወልዳለች? ደርዴ ቶና ሲካር ሴትና ሄርሜላ። ሄርሜላ ደግሞ ሃና ትወልዳለች። አሁን ንቁጣ እስቲ። ቴክታና ጴጥሬቃ ማን ወለዱ? ሄሜን ማን ወለደች? ደርዴ ቶና ሲካርን በሉ እስቲ። ሲካር ደግሞ ሴትናን በሉ። ሴትና ደግሞ ሄርሜላ ማን ወለደች? ሃና። ስንት ሆኑ? ሰባት ጥጆች አይደል ያልተባባል ነው እስከ ሃና ድረስ። አሁን ሰባተኛዋ ጥጃ ምን ወልዳለች? ጨረቃ። አሁን ከሃና ድረስ ማለት ነው። ከዛ ሃና እንግዲህ የእመቤታችን እናት የጌታችን ደግሞ አያት ነች። አሁን ከሃና ሲደርስ እንግዲህ ሃና ደግሞ አደገች። ቤተሰቦቿም ደግሞ እንግዲህ እሷም ለአቅመ ሔዋን ስትደርስ መዳር አለባትና ኢያቄም ለሚባል ልክ እንደሷ ደግ የሆነ እግዚአብሔርን ለሚፈራ ሰው ከነ ዳዊት ከነ ሶሎሞን ደግሞ ዘር ለመጣ ለሱ እናታችን ሃና ትዳራለች። አገባሽ ማለት ነው። ማንና ማን ሆኑ ባልና ሚስት? ሃናና ኢያቄም። ሃናና ኢያቄም ደግሞ ከተጋቡ በኋላ ልክ እነሱም እንደ መጀመሪያዎቹ እንደ ቴክታና እንደ ጴጥሬቃ እግዚአብሔርን የሚወዱ የሚያከብሩ ደግሞ የተቀደሱ ሰዎች ነበሩ። ነገር ግን ልክ እንደነዛኞቹ ሰዎች እነሱም ደግሞ ልጅ ስላልነበራቸው በጣም ያዝኑ ነበር። በሃናና በኢያቄም ጊዜ ደግሞ የበለጠ የሚያሳዝነው ምን መሰላችሁ? ልጅ ያወለደ ሰው በኃጢአት ምክንያት ነው የመጣብህ፣ አንተ ክፉ ብትሆን ነው ክፉ ብትሆኝ ነው እያለ ሰው ይናገራቸው ስለነበር በጣም ያሳዝናቸው ነበር። ነገር ግን በማን ተስፋ ያደርጋሉ? ሁሌ በእግዚአብሔር። እግዚአብሔር ልጅ እንደሚሰጣቸው ያውቃሉ። በዕለት ዕለት እየሄዱ ወደ ቤተ እግዚአብሔር ጸሎት ያቀርባሉ። ሃናም እባክህ ፈጣሪ ለሌሎቹ የሰጠኸውን እባክህ ለእኔም ስጠኝ፣ የተባረከ የተቀደሰ ልጅ ስጠኝ ትላለች። ኢያቄምም እንደዛው ይጸልያል። አንድ ቀን ከቤተ እግዚአብሔር ሲመለሱ ምን አዩ መሰላችሁ? አርጋብ ወይም ደግሞ ርግቦች። ርግብ ታውቃላችሁ አይደል? አዎ። ርግቦች ከልጆቻቸው ጋር ሲጫወቱ ያያሉ። ከዛ ሃና ታይና ጥግ ይዛ እንደው ስቅስቅ ብላ እንደው ታለቅሳለች። በጣም አዘነች። እንደው ጌታዬ ለነዚህ እንደው ለእንስሳቱ እንደዚህ እንደው ግዕዛ ለሌላቸው ፍጥረታት ልጅ የሰጠህ ለእኔ ለምን ከለከልከኝ ብላ በጣም ታዝናለች። ኢያቄምን በቃ እንደው እያዘነ እያጽናናት ደግሞ ወደ ቤታቸው ይሄዳሉ። በኋላ በሌላ ቀን ወደ ቤተ እግዚአብሔር ይሄዱና መጸለይ ብቻ ሳይሆን በዚህ ቀን ግን ስለት ይሳላሉ። ስለት ታውቃላችሁ? ምንድን ነው ስለት? እሺ። እግዚአብሔርን የምንፈልገውን ነገር እንዲያደርግልን መጸለይ፣ ከዛም በኋላ ደግሞ ለእሱ ባደረገልን መሰረት ውለታ መመለስ። አዎ። እንደው ለምስጋና ያህል ለምስጋና ላደረክልኝ ነገር ብለን አንተ እንዲህ ብታደርግልኝ እንዲህ ያደርጋለሁ ብለን የምንለው ነው ስለት። እሺ። ስለዚህ ሃናና ኢያቄም ስለት ተሳሉ። ስለታቸው ምን ነበረ? ልጅ ብትሰጠን ወንድ ልጅ ቢሆን ተምሮ ከቤተ እግዚአብሔር ያገለግላል፣ ሴት ልጅ ብትሆን ደግሞ መጋረጃ ሰፍታ ወይም ፈትላ፣ መሶበ ወርቅ ሰፍታ፣ ውሃ ቀድታ ካህናቱን እያገለገለች ለቤተ እግዚአብሔር እንድትኖር እንሰጣለን ብሎ ተሳሉ። ልጅ ብትሰጠን ልጃችን እንሰጣለን ብሎ ማለት ነው። ከዛ ይሄንን ብለው ወደ ቤታቸው ሲመለሱ በሐምሌ 30 ቀን
ሁለቱም ህልም ያያሉ። ሁለቱም ማንና ማን? ያቄምና ሐና። ሐና ያየችው ህልም ምን ነበር መሰላችሁ? አንዲት ነጭ ርግ ሰባቱን ሰማያት ሰጥቃ ተመጣና በጆሮዋ ገብታ በዚህ በማህጸኗ ስታርፍ ትመለከታለች። በዚያው ለሊት ያቄም ደግሞ ሰባቱን ሰማያት እንደዚህ ርግቧ ሰንጥቃ መጣ በራሱ ላይ ስትቀመጥ ይመለከታል። አሁን ነጋ። ሲነጋ ሁለቱም ባልና ሚስት አደረጉ። ምስጢር ያወሩ የለ ተነጋገሩ። እኔ እንደዚህ አየው፣ አንቺስ? እኔም ደግሞ እንደዚህ አየው ተባብለው ስለአዩዋቸው ርግቦች ይናገራሉ። አሁን የዚህን ጊዜ ምን አሉ መሰላችሁ? ይሄ ነገር የእግዚአብሔር ፈቃድ ሳይሆን አይቀርም፣ አንድ ነገር ሊሰጠን ነው ብለው አሰቡ። ልጅ ሊሰጣቸዋል ልመናቸው እንደዛ አይደለም ብለው አሰቡና ሐምሌ 30 ቀን ነበር ይሄን ያዩት። ከነአሴ 1 ጀምረው እስከ 7 ድረስ ዝግት ታርገው እግዚአብሔርን መለመን ጀመሩ። ሱባኤ ገቡ ማለት ነው። መጸለይ፣ መለመን፣ መጸለይ፣ መለመን፣ መጸለይ፣ መለመን ጀመሩ። በኋላ ነአሴ 7 ቀን ሲሆን እመቤታችን ቅድስት ድንግል ማርያም ተጸነሰች። ተሳይል ተሳይል እግዚአብሔር የለመኑትን አይነሳም። ለነሱም ያቆየባቸው ከሁሉ በላይ ወለች ልጅ ሊሰጣቸው ስለነበረ እንጂ እንዶ አዝኖባቸው አይደለም። ስለዚህ መቤታችን በሐና ማህፀን ውስጥ ተጸነሰች። መቼ ነው ያልኳችሁ ቀኑ? አይደለም ሐምሌ አይደለም ነሐሴ 7 ቀን ጽንሰቷ ማለት ነው። ከዛ በኋላ የሚገርማችሁ መቤታችን በማህፀን እያለች ብዙ ተአምር ታደርግ ነበር። ብዙ አድርጋለች። አንዷን ብቻ ልንገራችሁ። አንድ ቀን ሳሚናስ የሚባል የሐና ዘመድ ይሞታል። ማን ነው ስሙ? ሳሚናስ። ሲሞት ለቅሶ ትሄዳለች። አስከሬኑን ይዘው የሞተውን ይዘው በመንገድ ሲሄዱ መንገድ ላይ ያሳርፉታል። አረፍ ሲያደርጉ ሐና ትመጣና የሞተው እንደዚህ አስከሬኑን አልጋውን እየዞረች ሳሚናስ፣ ሳሚናስ ዘመዴ፣ ሳሚናስ ዘመዴ ያለች ታለቅሳለች። ከዛ ስታለቅስ ጥላ ታውቃላችኋል? ጥላዋ አረፈበት። እንደገና ስትዞረው ደግሞ ይሄ በማህፀኗ መቤታችን አይደል ያለችው የሆዷ ያልጋውን ሸንኮር መሸከሚያውን ነካ ያደርጓል። የዚህን ጊዜ ምን ቢሆን ጥሩ ነው? ሳሚናስ አፈፍ ብሎ ተነሳ። የሞተው ሰው ምን ሆነ? ተነሳ። በኋላ ተነሳናም ዝም አላለም። ምን አለ መሰላችሁ? ሰላም ለኪ ኦ ሐና እምሕይወቱ ለፀሐየ ጽድቅ፣ ሰላም ለኪ ኦ ሐና እምሕይወቱ ለዘገብረ ሰማየ ወምድር አለ። ምን ማለት መሰላችሁ? ሰማይና ምድርን የፈጠረ የጽድቅ ፀሐይ የሚሆን የክርስቶስ አያቱ ሐና ሰላም ላንቺ ይሁን አላት። የፀሐይ ጽድቅ አያቱ አለ አይደል? የምን ጽድቅ? የፀሐይ ጽድቅ አያቱ ብሎ አለ። ይሄ ማለት ምን ማለት ነው? መጀመሪያ ቴክታና ጴጥሬቅ ህልም ሲያልሙ ትዝ ብሏቸዋል? ጨረቃ ድረስ ነግሯቸው ህልም ፈቺው ፀሐይዋን አልነገራቸውም አይደል? ስለዚህ ፀሐዩ ማን ሆነ ማለት ነው? ጨረቃዋ እመቤታችን ከሆነች ከሷ የሚወለደው ፀሐዩ ማን ነው? ክርስቶስ። ስለዚህ ሰማይና ምድርን የፈጠረ የዘረጋ የጽድቅ ፀሐይ አያቱ ሐና ሰላም ላንቺው ብሎ ያኛው ህልም ፈቺ ያጣውን ነገር እሱ የክርስቶስ አያት ሐና እንደሆነች እናቱ ደግሞ በማህፀን ያለችው እመቤታችን እንደሆነች ምስጢሩን ፈታላቸው ማለት ነው። ስለዚህ አያቱ ማኖች ሆነች ማለት ነው? አናት ማለት ነው። ሐና አያቱ እንደሆነች ተናገረ። ከዚህ በኋላ ተነሳ። አይሁድ እዛ አካባቢ ነበሩ ይመለከቱ ነበርና ማን ያስነሳ ምንድነው ተናገር አሉት። ከዚህች ሴት ከሐና ማለት ነው ከማህፀኗ ውስጥ ከምትወለደው ልጅ የሚወለደው ዓለምን ሁሉ የሚያድን ነው ብሎ መሰከረ። ዓለም ሁሉ በዛ ይድናል። እሷም ደግሞ የተቀደሰች እንደሆነች ስለመቤታችን ተናገረ መሰከረ። ከዛ ዝም በል አሉና አይሁድ አባረሩት። ከዚህ ቀን ጀምረው ግን በኢያቄምና በሐና ላይ ቂም ያዙባቸው፣ ያባረሯቸው፣ ያሳደዷቸው ጀመር። ይቺ ገና በእናቷ ማህፀን ውስጥ እንደዚህ ትልልቅ ነገር እያረገች በኋላ ከማህፀን ስትወጣ እኮ ሰው ልታሳምጽብን ነው፣ እኛን ማን ይሰማላል ታዲያ ብለው አይሁድ ተመቀኙባት። የዚህን ጊዜ ሐናና ኢያቄምን ያሳደዷቸው ጀመር፣ ሊይዟቸው፣ ሊገድሏቸው ማለት ነው። ሐናና ኢያቄምም ከዛ ከነበሩበት ሀገር ተነስተው ሊባኖስ ወደሚባል ተራራ የተራራ አልኳችሁ ሊባኖስ ወደሚባል ተራራ ተሰደው ሄዱ።
በኋላ በሄዱ ጥቂት ጊዜ እንደተቆጠረ ግንቦት አንድ ቀን እመቤታችን ቅድስት ድንግል ማርያም በሊባኖስ ተራራ ላይ ተወለደች። መቼ ቀን? ግንቦት አንድ። በየት ተራራ? በሊባኖስ። ሊባኖስ በሉስቲ? ሊባኖስ። በሊባኖስ ተራራ ተወለደች። ሐናና ያቄም በስደት ይያሉ የረባ ነገር ስላልነበራቸው ጥሬ እየቆረጠሙ ንፍሮ እየቀቀሉ ቂጣ እየቆረሱ ነበር የሚኖሩት። ከዚያ ደግሞ ከድሮ ወታቸው የነበሩ ደግሞ ሰዎች ያሃናን መውለድ ሲሰሙ ለሐና ደግሞ መታረሻ እንዲሆን እንደዚሁ ጥራጥሬውንም ቂጣውንም ይዘው ወደ ሊባኖስ ተራራ መጥተው ነበር። በዚህ ምክንያት እኛም ለደታ ግንቦት ለታን ስናከብር ከቅዳሴው ከማሌቱ ከንግሱ በኋላ ማታ ሁሉ ሰው በየቤቱ ይሰበሰብና ምን ያረጋል? ቤት ውስጥ ነው የሚከበረው ግንቦት ልደታ ወይስ ውጪ ነው? ውጪ ነው አይደለ? አሁን ፍሮ ይቀቀልና ጸሙ ህብስ ተደርጎ ቂጣ ይቆረስና ይሰጣል ስለመቤታችን እየተባለ። እንያን ጊዜ ሐናና ያቄም የነበሩበትን ሁኔታ ለማስተዋወስ ማለት ገብቷችኋል? ነገር ግን አንዳንድ ቦታ ማይሆን ነገር ይደረጋል። እንዶፍ እንዲዘ እንትኑን መበተን ይሄ ለሰይጣን ለምን የሚደረግ መጥፎ አምልኳል? ለዚህ እንደዚህ አይነት ነገር የሚያረጉ ሰዎች አሉ። ይሄ ትክክል አይደለም። ይሄ ማስተማር መንገር ያስፈልጋል። ትክክለኛው አከባበር ግን ጸሎት ይያረጉ ከቤተ ክርስቲያን ቆይተው በማታ ደግሞ ሰብሰብ ብለው ንፍሮውን እየበሉ ቂጣውን እየቆረሱ ማን ማመስገን ነው? እግዚአብሔር እንደ ወሱን ወለደችልን ማናለች እመቤታችን። ልደትሽ ልደታችን ነው። አንቺ ስለተወለድሽ እኛም ደግሞ ከሲኦል ባርነት ከጨለማ ወጥተናል። ከዚህ ጨለማ ከነበረው ሆድ ውስጥ ልጅ ወለዳል አይደል? ወደ ብርሃን ይወጣል አይደል? እኛም በሲኦል ጨለማ የነበር ነው ወደ ብርሃን ይወጣ ነው ካንቺ በተወለደው በክርስቶስ ነው። ስለዚህ ልደትሽ ያንቺ ብቻ አይደለም የማልደት ነው የኛም ልደት ነው ይያልን መቤታችን እና መሰግናታለን ማለት ነው። ገብቷችኋል? እንግዲህ ግንቦት ልደታ ይሄንን ይመስላል ታሪኩ። ልደታ ብለን ምን ተራውም ለዚህ ነው። እሺ ልደታ ሌላ ማርያም ሌላ ሆነው ሳይሆን ልደታ በአንድ ባንድ የምትሆነው ለምንድን ነው? እመቤታችን ምን ዋቀን ስለሆነ የልደቷ ቀን ስለሆነ። ያው ስሟ ግን እመቤታችን ቅድስት ድንግል ማርያም ነች። ገብቷችኋል? አዎ። ግልጽ ነው? አዎ። በቃ እንግዲህ ይሄን ይመስላል ታሪኩ። ደግሞ ለሚቀጥለው ሳምንት ሌላ ታሪክ ደግሞ ይዤላችሁ እመጣለሁ። እሺ? እሺ? አዎ። የቀረውን ከቤተሰቦቻችን ጋር ሆነን ደግሞ እንግዲህ እናከብራለን ማለት ነው። እሺ ባል ሁሉ ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞ ተፋቀሩ እርስ በርሳችሁ። እሺ ተስፋ አላት በእናንተ ቅድስት ቤተክርስቲያናችሁ ኦርቶዶክሳዊት ተዋህዶ ሃይማኖታችሁ ኢትዮጵያ ደግሞ ሀገራችሁ። ጎበዝ ይህን በልቦናችሁ ጻፉ። እሺ መልካም የእመቤታችን የቅድስት ድንግል ማርያም የልደት በዓል ይሁንላችሁ። አሜን። በሉ ቤት ያሉትንም ልጆች ሰላም ሁኑ፣ ሰላም ያገናኘን በሏቸው። እስቲ ሰላም ሁኑ፣ ሰላም ያገናኘን። ሰላም ሁኑ፣ ሰላም ያገናኘን። እሺ መልካም በዓል።